ውድ የአማራ ህዝቦች፣ አሁን የምንገኘው በማይጋባ መካከል አጣኑ የምትባል ቦታ ነው። ይህ ቦታ እንደሚታወቀው በገዳሙ አካባቢ ብዙ ወሮ በላዎች፣ የወያኔ ተላላኪዎች በዚህ አካባቢ የሚገኙትን ገበሬዎች በመርገጥ በመግደልና በመጨቆን ይታወቃሉ። አሁንም በዚህ ቦታ በሰፈሪ የሚመራው በሻለቃ ሰፈሪ የሚመራው ጦር ተቆጣጥሮታል። ይህን ደግሞ በተግባር እያየና የአካባቢው ሰው በደስታው በምኑ እንዲሁም መለኩሳቶች እየተናገሩ ይገኛሉ። በዚሁ አባጠገባችን ሻለቃ ሰፈሪ ይገኛሉ። እስኪ ትንሽ ቃለ መጠየቅ ላድርግላቸው። ሻለቃ ሰፈሪ፣ ይህን አካባቢ ስለተቆጣጠሩት ምን ደስታ ወይስ ምንስ ይሰማዎታል? እኛ ያው ወያኔ እንደሚታወቀው ራሱም ገዳይ ራሱም አስገዳይ ሆኖ በወልቃይት እና ጸለምት ራያ ብቻ ሳይሆን በየትኛውም የአማራ ሕዝብ እንዳይኖር የአማራ ሕዝብ በሰላም ሰርቶ እንዳይበላ ሰርቶ እንዳያገኝ ንብረቱም እንዲወድም ሕይወቱም እንዲጠፋ እያደረገ የሚሰራው መሰሪ ወያኔ የተቀማነውን መብትና የተቀማነውን አገር ወልቃይትን በስር ቁጥጥር አድርገን በዚሁ በጉዞ ላይ እንገኛለን። ጉዟችን ወደ ትግራይ፣ በትግራይ ያለው ጭቁን ህዝብም ነጻ እናወጣዋለን። አገር አጥፊና ህዝባችን ጨራሽ ወጠኛና ዘረኛ የሆነውን ወያኔ እስከዛም ሂደን ድባቅ እንመታለን። የኢትዮጵያ ህዝብ ግን ደምህ በየቦታው የፈሰሰው በተለይ የአማራ ህዝብ ደስ ይበልህ፣ ደስ ብሎናል። አመሰግናለሁ። እሺ ሻለቃ ሰፈሪ እናመሰግናለን። አሁንም ጉዟችን እየቀጠለ ነው ያለው። ብዙ ባልደረቦችም አሉ። ነባሻ ወይም ስጦታው በመባል የሚታወቀው አርበኛችን የአማራን ህዝብ ከጎኑ ሆኖ ሲታገል የኖረ ጀግና ነው። ለሱ የተወሰነ ቃለ ምልልስ አደርግለታለሁ። እንደምን ዋሉ አቶ ባሻ? እንደምን ወት? አሁን እንግዲህ እንደሚሰማውና እንደምናየው በተግባርም እያየነው እንገኛለን። ገዳሙን ከሞላ ጎደል ባይባልም አብዛኛውን አካባቢ ተቆጣጥረነዋል። በዚህ ምን ትላለህ? ስለ ጉዞስ ምን አይነት አስተያየት አለ? እንግዲህ መቼም ያው ከጥንትም ትግሩን የጀመርነው ለዚህ ነው። ይህን የዚህ ጉዞ አላማችንም ይሄው ነው። መጀመሪያም የአማራ ክልል እና የተወሰደብንን ወሰን ለማስመለስ ትግላችን ስንታገልበትና ብዙ ጓደኞቻችንና ብዙ እንትኖቻችን ጨርሰን የፈጀለበት ለዚህ ነው እና አሁንም እጅግ በጣም የሚያስደስት ነው። አሁን ላይ ትግራይ በእኛ የተወረሰን መሬት ትግራይ ላይ ደርሰን ክልል አንድ እየረገጥ ነው ያለን። እስከ መጨረሻ አሁንም ወደፊት ነን። በጣም ደስ ብሎኛል። እጅግ በጣም የሚያስደስት ነውና ደስተኛ ነኝ በጣም። ጦራችን ያው እንደሚታወቀው በብዛት ይገኛል። ይህ ጦር ያው በሻለቃ ሰፈሪ መለሰ ይመራል። ይህ ጦር እስከ የት ሊጓዝ ይችላል? አቋሙስ ምንድን ነው? አቋሙን ልትገልጽልኝ ትችላለህ? እንግዲህ ያው የኛ የፋኖ አላማ ወይም አቋሙ ሁሉም ፋኖ አቋሙ ያው እስከ መጨረሻው እስከ ቀራኒዮ ድረስ ነው። ሁሉም የናፈቀውን የወንድሞቹን መከራ እና ስቃይ፣ የህዝቡን ስቃይ ነጻ ማውጣት ስለሆነ እስከ መጨረሻው የአማራ ክልል እስከሆነበት ድረስ ለመታገል ዝግጁ ነው። ያው ፋኖ ይሄ የምታየው ጦር አሁን አማራውን ብቻ ሳይሆን ትግራይ የትግሬ ማህበረሰቦችንም ጭምር ነው ነጻ የሚያወጣው። ስለዚህ ህዝቦቻችን ናቸው ለእኛ ወይም ለሀገሩ ለኢትዮጵያ ጠላት የሆነው ህወሓት ነው፣ ህወሓት የሚባለው ቡድን ነው። ስለዚህ የፋኖው አላማም ይሄን ያነገበ ስለሆነ ዝግጁ ነው ፋኖ። ያው ድንበራችን እስከ ተከዜ ድረስ ማስከበር ነው የወደፊትም አላማችን፣ እሱ ነው። ለሀገራችን ዘብ እንቆማለን። እሺ፣ አመሰግናለሁ የተከበሩት።
አቶ ሸቴባዬ ያው ከመካከላችን ይገኛል። እሱም የታወቀ አርበኛ ነው። ለአማራ ተሰዷል። እስከነ ልጆቹ ታስሯል። ብዙ ነገር መስዋዕት ከፍሏል። አሁንም በገዳሙ እንደምታዩት ብዙ መንገዶችን አቋራርጦ መጥቷል። አቶ ሸቴባዬ እስኪ ትንሽ ገለጻ ያርጉልን በዚህ ጉዳይ። ጥሩ። እኔ መጀመሪያ ለዚህ ለእኩልነትና ታግለ ለነጻነት ላበቃይ እግዚአብሔር በመጀመሪያ አመሰግናለሁ። ለመድኃኒዓለም ኃይሌ ነው ከዚህ የደረሰውና እኔ ከጎንደር ተነስተን ተከዜን ለማግኘት የተንከላታ ነው። አባቶቻችን ደማቸውን አፍስሰው አጥንታቸውን ከስክሰው ላቆዩት ሀገራችን ለልጆቻችን ማስረከብ አለብን። ይህ ሴረኛውን ወያኔ ጎጠኛውን ወያኔ በሴራ የተቀናበረውን የአማራን ሕዝብ ነጻነት የነፈገውን የአማራን ደም ያፈሰሰውን ጭቁን ሕዝቡን የሚረግጠውን ወያኔን ለመደምሰስ እየገሰገስን ነው የምንገኘው። ይሁን እንጂ በይበልጥ ዓለም የሚያውቀው ዋልድባ በጾነቱ በሃይማኖቱ የሚታወቀው ዋልድባን ባፈረሱት ወያኔ ላይ ዛሬ ተደምሶ መልእክቶችንም አንድነት ለማግኘታችን በጣም የሚገባው በላይ ደስ ብሎኛል። የታገልኩበት ትግሌም ውጤታማ በመሆኑ ደስ ይለኛል። አመሰግናለሁ። ያው እንደሚታወቀው መንግስት ፋኖ ብሎ ለመጥራት ብዙ ጊዜ ይጸየፋልም ብለው አላፍርበትም። መንግስት ፋኖ ብሎ ለመጥራት ራሱ አፉን አውጥቶ አይፈቅድም። ይሁንና ፋኖ የሚለውን እንዴት ትገልጸዋለህ? ፋኖ ማለት ምን ማለት ነው? አማራ ማለት ምን ማለት ነው የሚለውን እስኪ በዝርዝር በተለይ ፋኖ የሚለውን ብዙ ሰዎች ይፈሩታል። ለመጥራትም ያ የሚፈሩት ደግሞ ያው የወያኔ ሰራ ያለባቸውና አንዳንድ የመንግስት አካላት ናቸው። ስለነሱ እስኪ ትንሽ ወይም ስለ ፋኖ። ፋኖ ማለት አማራ ነው። አማራ ማለት ፋኖ ነው። ፋኖ በጥቅሉ የፋኖ መሰረቱ አላማው አገሩን ማስከበር፣ ህዝቡን ከጭቆና ማላቀቅ፣ ፍትሃዊ የሆነ የስልጣን ፍትሃዊ የሆነ የገንዘብ ክፍል እንዲመጣ በጎጥ በሴረኝነት የተለየ ጭቆና እንዳይደርስበት የሚያደርግ እንጂ ያለ ደሞዝ የሚሞት ያለ ጡረታ የሚቆስል ፋኖ ማለት ለአገሩ ዘር፣ ቋንቋ፣ ሃይማኖት ሳይለየው አገሩን ነፃ ማውጣት የሚፈልግ እንጂ ለማንም ለማንም ጎጠኛ አይደለም። ግን ፋኖን የሚፈሩት ትርጉሙ ፋኖ ከተደራጀ በወቅቱ የሚገዛውን መንግስት ሊገለብጥ ይችላል የሚሉ አመለካከት ያላቸው ባንዳዎች ስላሉ ሊፈሩት ይችላሉ። የፋኖ አመለካከት ግን ይሄ አይደለም። የፋኖ አመለካከት የፋኖ ስራ አገሩን ነፃ ማውጣት ብቻ ነው። ህዝቡን ከጭቆና ነፃ ማውጣት ብቻ ነው። ፍትሃዊ የሆነ የገንዘብ ይሁን ክፍፍል ማድረግ ብቻ ነው። ስለዚህ ፋኖ አገሩን ካወጣ በኋላ በየቤቱ ገብቶ የግሉን ህይወት የሚመራ እንጂ ስልጣን ይዞ አገር የሚያንገራግር ስልጣን ይዞ የሚገዛ አይደለም። እኔ እንደማውቀው ፋኖ ለነፃነት የሚታገል ነው በጥቅሉ። አመሰግናለሁ። የመጨረሻ ጥያቄው ልጠይቆት አቶ ሸቴባዬ፣ ስለዚህ የአማራ ህዝብ ሁሉም የአማራ ህዝብ ፋኖ ነው ማለት እንችላለን? የአማራ ህዝብ ፋኖ ነው። ፋኖ የተመሰረተው ከኛ እድሜ አይደለም። ከአባቶቻችን አድዋ ሲወረር ታግሎ ያመጣ በጦር በጎራዴ ደሙን አፍሶ አጥንቱን ከስክሶ ታግሎ ኢትዮጵያ ነጻ ያወጣ እንጂ ከኛ ከልጆች የተመሰረተ አይደለም። ስሙም የተወረሰው ከአርበኞቹ ከመጀመሮቹ በአንድነት እግራቸውን ያለ ጫማ ያለ ስንቅ ያለ ጦር መሳሪያ ታግለው ያመጡት ስም እንጂ እኛ ትናንት ያገኘነው ስም አይደለም። በእርግጥ ያልገባቸው በሆድ አደሮች በፍርፋሪ ዳቦ የሚኖሩ ከመንግስት የተጠጉ ባንዳዎች ፋኖን የማይወክሉ ሊኖሩ ይችላሉ። ግን እኔ እንማምንበት በጥቅሉ የአማራ ህዝብ ስሜተኛ የሆነው ንጹህ አማራ አማራነቱ ንጹህ የሆነ ሁሉም ፋኖ ነው ብዬ ማምንበት። ለጥያቄና መልሳችን እጅግ በጣም አመሰግናለሁ። አቶ አስፎ እስኪ በዚህ የሚሉት ነገር አለ? ያው ዋልድባን እንደሚታወቀው ደጋግሜዋለሁ፣ ዋልድባን አካባቢ የተከበረውን ቦታ በተጠንቀቅና ወታደሩ ደከመኝ ሰለቸኝ ሳይል በብስኩት በበሶ ብቻ እየተንቀሳቀሰ ሙሉ ቀን እየተጓዘ ዋልድባን ለመቆጣጠር በቅቷል። ይህ ደግሞ ትልቅ ደስታችን ነው። እስኪ በዚህ ነገር ትንሽ ነገር ምትለን ነገር ካለ እስኪ በለን። እኔ በጥቅሉ እንግዲህ የአማራ ህዝብ ለአርባ አመት ሙሉ ሲረገጥ ሲጨቆን ሲሳደድና ሲገደል የነበረበት ነው። አሁንም ይሄ ግፍ ሞልቶ
ጽዋው ሞልቶ ፈሶ ነው በዚህ በወያኔ እብሪት ወዴ ላይ ገንፍሎ ይሄንን ለውጥ እንዲመጣ የተደረገው ፋኖ ያማራ ህዝብ መጀመሪያም ወያኔን ከቤተ መንግስቱ 4 ኪሎ ነቅሎ መቀሌ እንዲመሽግ ያደረገው አሁንም ክልላንድ ላይ ክልላንድ ብሎ የወሰዱትን ወልቃይትን ከአድርቃይ ተነስቶ ፋኖ የህዝብ ልጅ በግሩ አቆራርጦ ወደ ማገባ በመግስገስ ይገኛል ያለውን አካባቢ ክልላንድ ተብሎ የተያዘውን በቁጥጥር ስር ያዋለውን እየደመሰሰ ትግሉን ወደሚገባ ምዕራፍ እያደረሰው ነው። ስለዚህ ፋኖነት በዚህ ነው የሚገለጸው። ጠላቶቻችን ወይም ባንዳዎች እንደሚሉት አይደለም ፋኖ። የፋኖስም ፋኖ የነጻነት ታጋይ ነው። ፋኖ በጥቅሉ የአማራ ህዝብ ነው። ይሄንን የማይቀበል ባንዳ ነው ብዬ ነው የምገልጸው። ስለዚህ ትግላችን አሁንም ቢሆን አርማደጋን ዋልድባን ነጻ ለማውጣት የዓለምን ዓለምን በጸሎት ይዞት ያለው የዋልድባው ገዳም ነውና እሱን ነጻ ለማውጣት መተናል እስከመጨረሻው እንዋደቃለን። በዚህ ደረጃ ነው የምገልጸው። ለጥያቄዎት ለመርሶት እጅግ በጣም አመሰግናለሁ። ያው እንግዲህ በአጠቃላይ የአማራ ህዝብ እስከመጨረሻው እንደሚፋለምና በማንነቱ እንደማያፍር እንደሚዋጋ ከዚሁ አንዳንድ የተገኙ ጀግኖቻችን ገልጸውልናል። ከጊዜያችን አንጻር ያው በሚቀጥለውም የተለያዩ ፕሮግራሞችን ይዘን እንቀርባለን። እናመሰግናለን።